ያላቸው ይባላል እንደው በጣም እኛ ሀገር በተደጋጋሚ የሚከሰቱት ወይም በስፋት ያሉት የትኞቹ ዝርያዎች ናቸው እንግዲህ በጣም የታወቁት በዓለም ደረጃ በጣም የታወቁት አራት ዝርያዎች ናቸው የወባ ተዋሲያን የሚባሉት የመጀመሪያው ፕላዝሞዲየም ፋልሲፓረም የሚባለው ዝርያ ነው በስፋትም በሀገራችን የሚገኘው እሱ ነው እስከ 60% ከ160 እጅ የሚሆነው የወባ ዝርያ የወባ ተዋሲያን ዝርያ ፕላዝሞዲየም ፋልሲፓረም የሚባለው ነው 40% አካባቢ ደግሞ የሚሆነው ፕላዝሞዲየም ቫይቫክስ የሚባል ሌላ አለ ሌሎች ደግሞ በጥቂቱ የሚገኙ በሀገራችንም በሌላ ሀገርም በጥቂቱ የሚገኙ ፕላዝሞዲየም ማሌሪያ እና ፕላዝሞዲየም ኦቫል የሚባሉ ሁለት ዝርያዎች አሉ እና በሀገራችን እነዚህ አራቱ ናቸው የሚገኙት በዓለም ላይም በብዛት የሚገኙት እነዚህ አራቱ ዝርያዎች ናቸው በስፋት የሚገኙት ቀደም ሲል የተጠቀሱት የመጀመሪያዎቹ ናቸው ፕላዝሞዲየም ቫይቫክስ እና ፕላዝሞዲየም ፋልሲፓረም የሚባለው ነው ፋልሲፓረም ግን ትልቁን እጅ የሚወስደው እሱ ነው መልካም እስኪ እንደው አሁን ወደ ወባ ትንኛ የመራባት ሁኔታ እንምጣ ከወቅት ጋር በተገናኘ የበለጠ የምትራባበት ጊዜ ይኖራል ይባላል እንደው እስኪ ስለዚህ ነገር ትንሽ ለተመልካቾች ግልጽ እናድርገው እንግዲህ የወባ ትንኝ ለመራባት ውሃ ትፈልጋለች በተለይ ደግሞ የወባ በሽታን የምታመጣዋ ትንኝ ንጹህ ውሃ ነው የምትፈልገው ከውሃ ውስጥም ንጹህ ውሃ በተለይ በሽንት ቤት የቆሸሸ እንደዚህ አይነት ውሃ ውስጥ በብዛት አትራባም በጣም ንጹህ የሆነ ውሃ ነው የምትፈልገው ውሃው ደግሞ ትልቁ የውሃ አካል መሆን የለበትም ሀይቅ መሆን የለበትም ትልቅ ወንዝ መሆን የለበትም ወይንም ትልቅ ኩሬ መሆን የለበትም ትንሽ ውሃ በቤታችን አካባቢ ያቋረጥ ትንሽ ውሃ ካለች እቃ ውስጥም ልትሆን ትችላለች ሰባራ እቃ ውስጥ ልትሆን ትችላለች ቅጠል ላይ ልትሆን ትችላለች ያቺ ውሃ ያለችው እዛች እንኳን ያቺን ትንሽ ውሃ ካገኘች እዛው ውሃ ላይ ትራባለች ማለት ነው ስለዚህ የሙቀት መጠንስ ውሃው ብቻ ደግሞ በቂ አይደለም ልክ እንዳልከው አሁን ሙቀት መጠን ይወስናል ውሃ በብዛት ያለባቸው ሙቀታቸው በጣም ዝቅተኛ የሆኑ አካባቢዎች ላይ ወባ ትንኛ ብትኖርም እንኳ የወባ አምጪ ተዋሲያኑ የመራባት እንትን አይኖራቸው ስለዚህ ሙቀቱም ይወስናል ማለት ነው ወባ እንዲኖራት ከዛ በተጨማሪ ደግሞ ወቅቱ ለወባ ትንኝ ተስማሚ የሆነ ወቅት መሆን አለበት የምትራባበት ተስማሚ ወቅት መሆን አለበት እና ተስማሚ የሚሆነው የሙቀቱና የውሃው አካል አንድ ላይ የሚገናኝበት ወቅት ነው የሚሆነው ማለት ነው በእኛ ሀገር ይሄ ለምሳሌ በክረምት ወቅት በቂ ዝናብ ስላለ ልክ ክረምቱ እንዳለፈ ዝናቡ ካለፈ በኋላ ብዙ ያቆሩ የውሃ አካላት ይኖራሉ ከዛ በተጨማሪ ደግሞ በቂ የፀሐይ ብርሃንና ሙቀት ስለሚኖር ምቹ ወቅት ነው የሚሆነው መስከረም ጥቅምት ህዳር ታህሳስ ውስጥ ምቹ ወቅት ነው የሚሆነው ማለት ነው በሌላ ጊዜ በልግን ተከትሎ ደግሞ ሚያዝያና ግንቦት አካባቢ አነስ ያለ ውሃ ዝናብ ይኖራል ያ ዝናብም እንደዚሁ አንዳንድ ትናንሽ ያቆሩ ውሃዎችን ስለሚፈጠር ሙቀቱም ስላለ እነዚህ ሁለቱ በሚኖሩበት ጊዜ አሁንም የወባ ትንኝ በብዛት የሚራባበት ወቅት ይሆናል ማለት ነው መልካም እንደው ትንኞቹ ሳራቡ እንበል የታመሙ ሰው አግኝተው ደም መጠጡ እንበል በተለይ ሴቷ የወባ ትንኝ ነች ታስተላልፋለች የተባለው ነው እንደው በየትኛው ጊዜና ሁኔታ ነው በሽታውን ከሰው ወደ ሰው የምታስተላልፈው ጥሩ ጥያቄ ነው ይሄ የመቼ ሰዓት ነው የምትናከሰው የሚለውን ጥያቄ ነው መመለስ ያለብኝ ቀን አይደለም የሚናከሱት የወባ ትንኞች ማታ ነው የሚናከሱት ማታ በተለይ ከምሽቱ 2 ሰዓት እስከ 6 ሰዓት አካባቢ በጣም አክቲቭ ሆነው የሚናከሱበት ሰዓት ነው ስለዚህ ማታ ማታ ነው ልንጠነቀቅ የሚገባን ማለት ለዚህ ነው ወደ መከላከሉ ስንሄድ በኋላ እንደምንነጋገረው ይሆናል አጎበር ማታ እንድንጠቀም የሚመከረው ለዚህ ማታ ማታ ስለሚናከሱ ነው ስለዚህ ማንኛውንም የተገለጠ አካል ካገኘች ያንን ልትነክስና በሽታ ልታስተላልፍ ትችላለች ማለት ነው እስቲ ወደ ነከሰች በሽታው ተላለፈ እንበል እንደው መቼ ነው ምልክት በሰው ላይ የሚታየው እንግዲህ ቅድም የወባ የተዋሲያን አይነቶችን ጠርተናል አራት አይነት ናቸው አራቱም የተለያዩ ቀናት አለው ይሄ ምልክቱን ለማሳየት ቀናቶቹ ይለያያሉ ነገር ግን አብዛኛዎቹ ከ5 እስከ 15 ቀናት ውስጥ የወባ ምልክት መታየት ይጀምራል ሰውየው ከተነከሰበት ጊዜ ጀምሮ ወይ በወባ አስተላላፊ ትንኝ
يانن تواس يا زيج وبا استلافتني بس زاج كتنا كسا كأن كامستس كسر أمست كناتوس تملك توش اللي تايو جلال ندو ميتايو تي ميجي مري على ميتايو تملك توش من دناشو كسو لا سو للاي جلال نجرجن بو وان نانة ميتايو تكوساتنا ميتايو عندنا سو لا يسك أدمو برد برد مالت سميت لينور جلال سونت مكورات آتا معينت سميت توش لينور جلالو كذا تكوساتو ينطال تكوساتو تنش ادمو يكوينا لاب ما لابنا يمانقطقط سميتوچ يمطالو ايه بمحل غابيلنا دمو تمساسا اينت ملكتوچ يمتايبت هنيتا ينورال ليلوچ لاي يمغطاطميا لاي همم لينور جلال مغب فلاغوت مقنز وها متمات يمساسلوت نغروچ ينورالو جن بوان نانت تكوساتنا مجمرة سجمر تكوساتنا كذا ودباس يوبا بتلاي دمو بچن ايجن كلا توبا مي بالو درجة بمي درس بتجزي راسن يمسات هني تاوش لي نورو جلالو سونة تاچن يدم سيلوچ مبزات يموتونا يا سونة تاچن بدم مانس ملكة نج يمهون ملكة توش اللي تايو جلالو يمازور مودك يمساسب تملك توش للناين جلال نزي توساسب درجة لي درس السنة يتوساسب بالو يوبا درجة مالنا ملكا تملكا توش ومكتات اللي متقنيو ستين او بيتو بروغراما اتشنا بروغراما اتشنا هون من دكت ألانو بوبا بشتا زوريا يمتان سواتشو تياك يوشكالو اتشو زيرو عنداند عمس تامساولة سوا سوا تاسراسوس كي ستوديا سلق مسمرات اتشنا بمتاكم لتادرسون تشلال اتشو زي ستوديا اتشن ميكينيو دكتر دادي جما በጥያቄው ቻቹ ምላሽ ሰጣችኋል ማለት ነው አሁንም አብራችሁን ቆዩ ውይይታችንን እንቀጥል እነዚህ ምልክቶች ታዩንበል ዶክተር እንደው እነዚህ ብቻ ናቸው ለአንድ ሰው ወባ ታማሚ ነው ለማስባል የሚበቁት ወይስ ተጨማሪ የሚደረግ ምርመራ አለ ወባ በዋናነት ከምልክቶቹ ጀምረን ወባ ነው ልንልም እንችልበት ሁኔታዎች አሉ በተለይ ደግሞ ወባ ማከባቢ ሚኖሩ የታወቁ ወባ ማከባቢ ለሚኖሩ ሰዎች ወባን የሚመስል ምልክት ካለ ወባ ልንጠረጥር እንችላለን ነገር ግን የወባ ምልክቶች የወባ ብቻ ናቸው ማለት አይቻልም ትኩሳት ነው ትኩሳት የሚያመጡ በርካታ በሽታዎች አሉ የመገጣጠሚያ ህመም ወይንም የማላብ የማንቀጥቀጥ ምልክት ያላቸው በርካታ በሽታዎች አሉ ስለዚህ ልንጠረጥር ነው የምንችለው እንጂ ኢቭን በዚህ በወባ ማከባቢ ለም በሚኖሩ ሰዎች ላይ ምልክቱ ቢታይ ልንጠረጥር ነው የምንችለው እንጂ ወባ ነው ብለን በትክክል መናገር አንችልም ስለዚህ ወደ ምርመራው ነው መግባት ያለብን ወደ ላብራቶሪ ምርመራ ነው መግባት ያለብን ላብራቶሪ ምርመራዎች ደግሞ ሁለት አይነት አሉን በአሁኑ ሰዓት አንደኛው በጤና ኬላ ደረጃ በጤና ኤክስቴንሽን ሰራተኞች ጥቅም ላይ እየዋለ ያለ የፈጣን የምርመራ ክት የሚባል መሳሪያ አለን በሁለተኛ ደረጃ ደግሞ በጤና ጣቢያና በሆስፒታል እንደውም ከዛ በላይ ከፍ ባሉ ተቋማት በላብራቶሪ በማይክሮስኮፕ የወባ ተዋሲያንን በማየት መመርመር ይቻላል ወባ ማለት ነው እነዚህ ዋና ዋናዎቹ ናቸው መመርመር እንደው ምርመራው በየትኛው ጊዜ ነው አልቆ ውጤቱን ሊነገር ወይም ሊታወቅ የሚችለው እንግዲህ በ ይሄ ፈጣን የመመርመሪያ ኪት የምንለው በጤና ኤክስቴንሽን ሰራተኞች የሚሰራው በ20 ደቂቃ ውስጥ መናገር ይችላል መልሱ መናገር ይችላል ማለት ነው የትኛውም አይነት ቢሆን ማለት ነው የትኛውም አይነት የወባ ዝርያ ቢሆን መናገር እንችላለን በ20 ደቂቃ ውስጥ የደም ናሙና ይሰጣሉ ያ የደም ናሙና የዛ መሳሪያው ላይ ይቀመጣል ከተቀመጠ በ20 ደቂቃ ውስጥ ይሄ ነው ብሎ መናገር ይችላል በጤና ጣቢያና በሆስፒታሎች ግን ይሄ በማይክሮስኮፕ የሚሰራ ከሆነ ከ30 ደቂቃ እስከ 1 ሰዓት ጊዜ ውስጥ ይሄንን ወባ ነው ወባ አይደለም ብሎ መናገር ያስችላል መልካም ጥያቄ ልቀበል ሄሎ ተናስተልን እስኪ ስሙን ያስተዋውቁን ተስኖት ካሳ እሺ ጥያቄው ማቅረብ ይችላል ጥያቄ አለ ዶክተር ነው እሺ እናንድ የወባ በሽተኛ ወባ አንዴ ከተነደፈ በኋላ በተለያየ ሰዓት ወባ ይመላለሳል ያ ነገር አንዴ ተነድፎ ነው ወይስ በተለያየ ሰዓት ደጋግማ ተነድፋለች እና ቫይባክስ እና የጭንቅላት የሚባለው ሁለቱ ልዩነት
እሺ ምናልባት ተጨማሪ ጥያቄ ካላችሁ የዶክተር ሊጠይቆት ይችላሉ በቂ መረጃ ነው አው እንግዲህ ስለዚህ እናሰናብታቸው አዎ እናመሰግናለን ስለደወሉልን መልሱ ሊከታተሉን ይችላሉ ሁለት ጥያቄዎች ናቸው እንግዲህ የመጡት እንዳመጣጣቸው አዎ የመጀመሪያው እንግዲህ ወባ እየተደጋገመ ሊመጣ ይችላል እና ይሄ በድጋሜ በመነከስ ነው ወይስ ወባው ራሱ ቀደም ብሎ በደማችን ውስጥ የነበረው እየተመላለሰ ነው እየታመምን ያለ ነው የሚል ድምታ ያለው ጥያቄ ነው ሁለቱም የሚሆንበት ጊዜ አለ እንግዲህ የወባ የፓራሳይቱ ዝርያ ቅድም የተቃቀስ ነው አለ ፕላስሞዲየም ፋልስፓረም ይባላል አለ ፕላስሞዲየም ቫይቫክስ አለ ፕላስሞዲየም ፋልስፓረምን እየተደጋገመ የሚታመሙ ከሆነ ደም ውስጥ ያለው ደግሞ አይመጣም አንዴ የታመሙት ህክምና ከወሰዱ ሙሉ በሙሉ ይጠፋል ተመልሶ የሚከሰትበት ሁኔታ የለም ደግሞ ካልተነከሱ በስተቀር ከ15 ቀናት በወራት ውስጥ ደግሞ ሊመለስ ይችላል ያ የሚሆነው ደግሞ በሌላ የወባ ትንኝ በሚነከሱበት ሁኔታ ላይ ነው እንደዛ የሚመጣው ፕላዝሞዲየም ቫይቫክስ የሚባለው ግን ሙሉ ህክምና የማይወስዱ ከሆነ ሙሉ ህክምና የሚባለው ለሶስት ቀን የሚሰጥ መድኃኒት አለ እሱን እንደጨረሱ ለ14 ቀን ደግሞ የሚሰጥ ሌላ ተጨማሪ መድኃኒት አለ ይሄንን ሙሉ በሙሉ ካልወሰዱ የተወሰነው የፓራሳይት ክፍል የጉበታችን ውስጥ የሚቀርበት ሁኔታ ይኖራል ስለዚህ ይሄ ጉበት ውስጥ የቀረው ወይንም በእንግሊዝኛው ሃይፕኖዞይድ ስቴጅ የሚባል እንትን ጊዜውን ጠብቆ ተመልሶ ሊከሰት ይችላል ያለምንም ሌላ ትንኝ ንክሻ ያ የወባ በሽታ እንደገና ሊቀሰቀስና ቀደም ብሎ የነበረውን አይነት ምልክት ሊያሳይ ይችላል ስለዚህ ለዚህ መፍትሄው በተለይ ወባማ አካባቢ ለማይኖሩ ሰዎች እና ደግሞ የመነከስ እድል በሌላቸው አካባቢዎች ላይ ይሄ ለ14 ቀናት የሚወሰደው መድኃኒት መውሰድ መቻል አለባቸው ማለት ነው ሙሉ በሙሉ ከደም ውስጥ ጠራርጎ ያንን በሽታ ለማጥፋት ማለት ነው ስለዚህ እነዚህ ናቸው በዋናነት መታወቂያ ያለባቸው ስለዚህ ወደ ሁለተኛው ጥያቄ እንለፍ ሁለተኛው ጥያቄ የጭንቅላት ወባ ይባላል ብለዋል እስቲ ስለሱና ሌሎችንም የጠቀሱልናልና እንዴ የአይነታቸውን ጉዳይ ይመስለኛል ያነሱልን አዎ እዚህ ላይ እንግዲህ ከዝርያዎቹ ጋር ነው የሚያያዘው አሁንም የፕላዝሞዲየም ፋልስፓረም እና ቫይቫክስ ብለናል ብዙ ጊዜ ፕላዝሞዲየም ቫይቫክስ የሚባለው ወደ በተከፋ ደረጃ ማያደርስበት ሁኔታ አለ ይሄ ማለት አይ ህክምናን መሰጠት የለበትም ማለት አይደለም ዝም ከተባለ ወደ ከፋ ደረጃ ማምጣት ይችላል እሱም ቢሆን በተለይ በእናቶች ላይ በህፃናት ላይ በአረጋውያን ላይ እና ተጓዳኝ ህመም ባለባቸው ሰዎች ላይ ይሄ በሽታ ሲጨመርበት ሊያዳክም ይችላል እስከ ሞትም ሊያደርስ ይችላል ነገር ግን በዘልማድ ይሄ ጭንቅላት ወባ የሚባለው ፕላዝሞዲየም ፋልስፓረም የሚባለው ወባ የታመመ ሰው ነው ይሄም ምክንያቱም በከፍተኛ ደረጃ የደም ሴሎቻችንን ስለሚያጠቃ ወደ ከፋ ደረጃ ስለሚያደርስ ነው ወደ ጭንቅላት ይወጣል አይናችን እና ሰውነታችን ቢጫ የሚሆንበት ሁኔታ አለ ከፍተኛ የሆነ የደም ማነስ የማምጣት ሁኔታ አለ ኮማ ውስጥ ወይንም ራስን ወደ መሳት ደረጃ ማድረስ አለ መጨረሻ በአጭር ጊዜ ውስጥ ወደ ሞት የሚያደርስ የወባ ዝርያ ነው ስለዚህ ጭንቅላት ወባ የሚባለው አንዱ ምልክቱ ነው ጭንቅላት ላይ መውጣቱ አንዱ ምልክቱ ከምልክቶች ውስጥ አንዱ ምልክቱ ነውና ይሄ በፕላዝሞዲየም ፋልሲፓረም በሚባለው ዝርያ የሚመጣ መልካም አሁን ሌላ ጥያቄ እንትቀበል ሄሎ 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 ተናስተልን አንድ ጥያቄ ለማቅረብ ነበር ይቻላል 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 ስቦን ሊያስተዋውቁን ይችላሉ አዎ ደራድሬ አባቴ ይባላል እሺ ጥያቄውን ይከተሉ እስኪ ዶክተር ጋዴ ለማጠየቅ ነበረ ይቻላል ሊጠይቋቸው እኔ ሁልጊዜ የሚገርመኝ አንድ ነገር አለ አንድ ወባ ልተላለፍ የሚችለው ወባ ትንኛ ልታስተላለፍ የሚችለው ይሰማል እየሰማን ነው ይቀጥሉ ሚውት ስላጠቀቁ ስለማሰማ ነው እና መጀመሪያ በሽታው ከየት መጣ? ኦሪጂናል በሽታው ከየት መጣ? ቪክቲሙ መኖር አለበት ከተባለ ዶክተር ዛዲ ሁለተኛ አይ ሀብ ቢን ኦል ኦቨር ኢትዮጵያ ወባ ባለበት
ወንጂ የሚሆን አሶሳ የሚሆን ድረዳዋ የሚሆን ጅማ መጀመሪያ አንተ ተማሪ ልትሆን ትችላለህ። ትምህርትና ክፍል መጽሐፍ ላይ ነበረ ጅማ የወባ መነሻ ቦታ ነበረች። ኢትዮጵያውትባል ነገር መጽሐፍ ነበረ ታይም ትታይ ጊዜ ዛሬ መድሮ እና አንደኛ እኔ እዛ ነበርኩ። እኔውን ስለሆንኩ ነው ወባው ለምናል ያለችኝ። እዛ ቦታ ላይ ምግብ ካልበላ ምናምን ቁርስ ካልበላ ምናምን ይዘሃል ይባላል። ባዮሎጂካሊ እኔ ቁርስ ምናምንም ጠብቄ አላብም አልበላል። ሪጅኑ ይሄ ከሆነ እንዴት ተፈጠር ቻለ? ራሱ ክራት ይዝል መሆን እንዴት ተመረ? ትንሽ ድምፅ ጥራት ይጎለዋል። ምናልባት ካሉበት አካባቢ ሊሆን ይችላል። እስካሁን የሰማናቸው በቂ ናቸው ብዬ አስባለሁ። ተጨማሪ ካላቸው ዶክተር ሊጠይቆት ይችላሉ። ከሌላቸው ግን አሰናብቶትና ወደ መልሱ እንገባለን። ስለደወሉልን እናመሰግናለን። ተጨማሪ ሊሆን በቂ መረጃ እናመሰግናለን። መልሱን ሊከታተሉን ይችላሉ። ከየትኛው ይጀምር? እንግዲህ ሁለት ጥያቄ ነው የጠየቁት። አንደኛውና አስቸጋሪ ጥያቄ መጀመሪያ ማን ነው የመጣው? ከትንኙና ከፓራሳይቱ ቀድሞ የመጣው ማን ነው ነው በጣም አስቸጋሪ ጥያቄ ነው። ይሄን መመለስ አይቻልም። ቅድም እንዳልኩት ምንድነው የትንኛ ንጹህ ከሆነችና ሰውም ካልታመመ ፓራሳይት ካለለ ትንኛ ስለነከሰች ብቻ ወባ አይተላለፍም ብለናል። ትክክል። ስለዚህ ወይ ትንኛው ውስጥ ወይ ሰው ውስጥ ፓራሳይቱ መኖር አለበት፣ ትንኛውም ፓራሳይቱም ሰውም መኖር አለበት ማለት ነው። ለዚህ በሽታ ቀጣይ የሆነ የህይወት ዑደት እንዲኖረው ማለት ነው። ስለዚህ መጀመሪያ የትንኛው ውስጥ ፓራሳይቱ ተፈጠረ ወይስ ሰው ውስጥ ነበረ ፓራሳይቱ የነበረው የሚለውን መመለስ አንችልም። አስቸጋሪ ነው ይህንን ለመመለስ። ነገር ግን መመለስ የምንችለው የወባ በሽታ ለረጅም ዓመታት ለረጅም ዘመናት በዓለም ላይ እንደነበረ በተለያዩ የአርኪኦሎጂ ጥናቶች የተረጋገጠ ነገር አለ። ለረጅም ዓመታት ምናልባትም ከሰው እድሜ እኩል የወባ በሽታ አብሮን እንደነበረ ዶክመንቶች ይገልጻሉ። ግን የትኛው ቀድሞ ተፈጠረ የሚለውን ምናልባት አስቸጋሪ ይሆናል። ሌላው ያሉት በተለያዩ ወባማ አካባቢዎች ላይ ሄጃለሁ፣ በብዛት እመላለሳለሁ፣ ወባማ አካባቢ ኖር ያለው ነገር ግን በወባ ተይዤ አላቅም ነው ያሉት። ይሄም የትንኛ ባህሪ ጋር የሚያያዝ ነው። የትንኛ ባህሪ ምንድን ነው? ከሰው ሰው የመምረጥ እንትን አላት፣ ልምድ አላት፣ ልምድ ወር ባህሪ እንበለው ቢሄቨር። ይሄም ሳይንቲስቶች እንደሚሉት ከሆነ በሰውነት ጠረን እሷ የምትመርጠውና እሷ የማትመርጣቸው የሰውነት ጠረኖች አሉ ተብሎ ነው በሳይንስ የተቀመጠው። እነዛ ጠረኖች ምን አይነት ጠረኖች ናቸው የሚለውን ነገር በውል የተቀመጠ ነገር የለም፣ የተገኘም ነገር የለም። ነገር ግን የአንዳንድ ሰዎች ጠረን እና የሌላው አይነት ሰዎች ጠረን ለዛ ለትንኛ የመሳብና የመግፋት አቅም ያላቸው አሉ። እንደ ምሳሌ ደግሞ የሚወስዱት በተለይ ደግሞ እናቶች እርጉዝ በሚሆኑበት ጊዜ በከፍተኛ ደረጃ የመሳብ አቅም አላቸው ይላል። የመሳብ አቅም አላቸው። ሌሎቹ ግን በሰውነታቸው ጠረን ላይ መሰረት አድርጎ የመሳብ አቅማቸው ይለያያል። በዚህ ምክንያት አንዳንድ ሰዎች በወባው ይጠቃሉ፣ ሌሎቹ ደግሞ የማይጠቁበት ሁኔታ አለ። ሌላው ደግሞ ምንድነው በሌሎች አገሮች በተለይ ደግሞ ወባ በተደጋጋሚ የሚከሰትባቸው አካባቢዎች ሰውነት ራሱ በተደጋጋሚ ከመታመም የተነሳ የመከላከል አቅም ኢሚኒቲ የምንለዋል እሱን በሚያዳብርበት ጊዜ ምንም አይነት ቢነከስ ምንም አይነት የደም ስሩ ውስጥ የነዚህ የወባ ተዋሲያን ቢኖሩ የበሽታውን ስሜቶች ወይንም ምልክቶች የማያሳዩበት ሁኔታ አለ። ይሄ ምንድነው ሰውነታቸው ራሱ እነዚህ ምልክቶች እንዳያሳዩ በሽታውን የመከላከል አቅም ስላለው እነዛን ምልክቶች አያሳዩም። እንግዲህ ጠያቂያችን ምናልባት ኢትዮጵያ ውስጥ እንደዚህ የከፋ ወባ ወይንም በተደጋጋሚ ወባ ስለማይጠቁ ይህን የሰውነት መከላከል ወይም ኢሚኒቲ ይኖረዋል ብዬ አልገምትም። ስለዚህ የትንኛ የምትመርጠው ወይም የማትመርጠው የማትፈልገውን አይነት ጠረን የሰውነት ጠረን
ሊኖራቸው ይችላል ከዚህ የተነሳ ምናልባት ወባማ አካባቢ እንኳን ቢሄዱ ማይነከሱበት ሁኔታ ሊኖር ይችላል ይሄን ነው ልንልም እንችላለን መልካም ቀደም ሲል የተነሳው ጥያቄ ላይ አንድ ነገር ላክል አስቤያለሁ ከዚህ ከአይነቶቹ ጋር በተገናኘ ብዙ ጊዜ የሚባላል ቢጫ ወባም ይባላል ሁለት እንደዚህ የሚባል ነገር አለ እስቲ ስለሱም ትንሽ ነገር ይንገሩ እንግዲህ ከዚህ በፊትም ይሄን ነገር አንስቻለሁ በዘልማድ ቢጫ ወባ የሚባለው ፕላዝሞዲየም ፋልሲፓረም በሚባለው ዝርያ የሚመጣው የወባ አይነት ነው ምክንያቱም ከመልክቶቹ ውስጥ አንደኛው አይን ቢጫ የማድረግ እጅን ሰውነትን ቢጫ የማድረግ ምልክት ስለሚያሳይ ነው ቢጫ መሆኑ የመጣው የደማችን የደም ሴሎቻችን በብዛት ስለሚሞቱ ከዛ የመነጨ ነው ቢጫ መሆኑ የመጣው ነገር ግን በትክክለኛው የሳይንሳዊ አጠራራቸው ቢጫ ወባ የሚባለው የሎ ፊቨር ተብሎ ደግሞ ያለ ሌላ በሌላ አይነት የትንኝ ዝርያ የሚተላለፍ በሽታ አለ እሱ ቫይረስ ነው ይሄኛው ወባ ፕሮቶዞአን እነዚህ ሁለቱ አይገናኙ ግን በህብረተሰብ ዘንድ በጣም የሚታወቀው ቢጫ ወባ ማለት የጭንቅላት ወባ የሚባለው ነው በተዛዋሪ ይሄ ደግሞ በፕላዝሞዲየም ፋልሲፓረም ምክንያት የሚመጣ ወባ አይነት ነው ከዚሁ ጋር ተገናኝቶ አንዳንድ ሰዎች ወደ ውጪ ሲሄዱ የቢጫ ወባ ክትባት ተከተብን ሁሉም ይሉ አሉ ይሄ ይገናኛል ወይ ይሄንንም ትንሽ ግልጽ ማድረጉ ጥሩ ነው ይመስላል አዎ ትክክል እንግዲህ ይሄ ወደ ውጪ ሀገር ጉዞ ለሚያደርጉ ሰዎች የሚሰጠው ክትባት ቅድም ያልኩት የየሎ ፊቨር ቢጫ ወባ በዘልማድ ቢጫ ወባ የሚባለው የሎ ፊቨር የሚባለው ነው እንጂ ወባ አይደለም ወባ አይደለም የሎ ፊቨር ነው ስለዚህ ከወባ ጋር ምንም ግንኙነት እንደሌለው እሱ ከወባ ጋር ግንኙነት የለውም የሎ ፊቨር የሚባለው በሽታ ነው መልካም ቀደም ሲል እንግዲህ ስለ ምርመራዎቹ ማንስተናል የሚታወቅበትንም ጊዜ እንዲሁ ተነስተዋል ከዛ ምርመራ ተደርጎ የትኛው አይነት ተህዋስ እንደሆነ ከተለየ በኋላ የሚሰጠው ህክምና ምንድነው ይመስለው ምናልባትም ያነሱልን አይነቶች አሉና ከአይነቶቹ ጋር ተያይዞ የሚሰጠው ህክምና ምን እንደሆነ ማብረው እንግዲህ እዚህ ላይ እናንሳ አዎ እንግዲህ የወባ የተጠረጠረ ሰው የመጀመሪያው ነገር ማድረግ ያለበት ትኩሳቱ እንደተሰማ ወይንም ሌሎች ቅድም የጠቀስናቸው ምልክቶች እንደተሰሙ ወዲያው ወደ ጤና ተቋማት ሄዶ መታየት ነው ያለበት ጤና ኬላ ደረጃ ጤና ኤክስቴንሽን ሰራተኞች ወባን አይተው ማከም ይችላሉ ከዛ ወደ ጤና ጣቢያ ወይንም ወደ ሆስፒታልም እየሄዱ በቅርብ ባለው የጤና ተቋም እየሄዱ ምርመራ ማድረግ ነው ያለባቸው ምርመራው ቀደም እንዳልነው በምልክት ላይ ተንተርሶ ምናልባትም እነዚህ መመርመሪያ መሳሪያዎች ካሌሉ ማለት ነው መሳሪያዎቹ ደግሞ በእርግጠኝነት ይኖራሉ በእነሱ ምርመራ ተደርጎ የወባው ዝርያ መታወቅ አለበት ማለት ነው ህክምና ለማግኘት ፕላዝሞዲየም ፋልሲፓረም ያልነው የጭንቅላት ወባ ወይም ቢጫ ወባ ያን ምን ተራው አይነት ከሆነ መድኃኒት አለ ለሶስት ቀን የሚወሰድ መድኃኒት አለ እሱን መድኃኒት ጤና ባለሙያዎች ይሰጣሉ እሱን በትክክል መውሰድ ደግሞ ይተበቃል ጤና ባለሙያው ባዘዘው መሰረት ሙሉ በሙሉ ጨርሶ መውሰድ ምናልባት ጥቂት ከወሰድን በኋላ ህመሙ ሊተወን ይችላል በተለይ ለዚህ የፕላዝሞዲየም ፋልሲፓረም የሚባለው የሚታዘዘው መድኃኒት አርትሜትርሉም ኢፋንትሪን ነው የሚባለው ያ መድኃኒት የመፈወስ አቅሙ በጣም ከፍተኛ ስለሆነ አንድ እንደወሰድን ሊተወን ይችላል ሰዎች ድነናል ብለው አምነው ምናልባት ያንን ህክምና ሊያቋርጡ ይችላሉ እንደዛ ማድረግ የለባቸውም ለሶስቱ ቀን በተከታታይ ሙሉ በሙሉ መውሰድ መቻል አለባቸው በሰውነታቸው ውስጥ ተዋሲያኑ እንዳይቀሩ ጥርግ ብለው ሙሉ በሙሉ እንዲሞቱ ለሶስቱ ቀን በተከታታይ መውሰድ አለባቸው ይሄ መድኃኒት ነው የሚታዘዝላቸው ዝርያ ፕላዝሞዲየም ቫይቫክስ ከሆነ እንደዚሁ ሌላ መድኃኒት አለ ያንንም መድኃኒት ሙሉ በሙሉ እንደ ጤና ባለሙያ እንዳዘዘው መውሰድ መቻል ያስፈልጋል አሁንም ይሄ የሚቋረጥ ከሆነ ሙሉ በሙሉ ላይድን ይችላል በሽታው ተመልሶ ህመም ሊያስከትል ይችላል እና በተጓዳኝ ደግሞ ሌሎች ቀጥታ ለፓራሳይቶን ወይም ተዋሲያኑን ለመግደል ሳይሆን ሌሎች ተጋዳኝ ምልክቶችን ለማዳን ምን ሰጣቸው ተጨማሪ የህክምናዎች ይኖራሉ ማለት ነው መልካም አሁን ሌላ ጥያቄ እንቀበል ሄሎ ሄሎ ተናስተልን ተናስተልኝ እስኪ ስሙን ያስተዋውቁና ወደ ጥያቄው ይግቡልን ተሰማ ካዋሳ ተሰማ ካዋሳ እሺ ጥያቄው ምንድነው ሁለት ጥያቄ ነው ያለኝ አንደኛው ጥያቄ በተደጋጋሚ በወባ በሽታ የሚጠቃ ሰው መድኃኒቱ ጉበት መንተኛ ያደርጋል የሚባለው ብዙ ጊዜና በዚህ አቅጣጫ ማብራሪያ ቢሰጠኝ
ليلا ولا تنيا تنيا كي بزوجي زي وبا كان لا يعتمد دفن سلذي ما سالاي مبرات ببرا يبرا بيكون هذا كان لك شوي يا كاني بنني لبتو ما برا رأب ستة أنا سكنا يسي نعم بتأمل نعم سكنا لنا سلدا ولولن إنجدي ملسون كراترون سلامو مش كاميرا هي توقع تايزو سلا كمنا يوران سلونا تورونوس من نساتو يا يوبا بشتان لماكم من التكامة شو مداني توش ياو قدمي يتكا كسنا شو مداني توش ناچو نعكرن نزي مداني توش بتحز زما سرط ما هو سريع لباچو يالكوت قدم لزينو يالتفلقو وطئ توش وين سايد افكتس بلن من لاچو مر انتنوش نورال شجروش لي لياس كتلو شلالو كلك بلا من نص داچو كون لمس عليه يا قبط ما مياس كتلو مدانی تو چالو کلک بالای کتاب سرود بدت نمیاس کتلا لابزن یا مدانی تمی تار راو کسان نت آشن می وگرده و گوبت با کل و این با کلالیت با کل سده هنر وای با کلالیت آشن لای با گوبت آشن لای گودات هندر سال سلزی بتک متعلق متن بالمویا باز زاو متن می واسد که هنر نزی مدانی توش منم چگر آیدرس یه وای واکسوم یهون یه فالس پارم مدانی تیون حلتوم بتک متعلق بتازه زلت متن میوسر کنه منم چه گرامت بال تازه زمتن گن کلیک بالای بتلای متن اون کفادر گن من نوست کنه کفتنیا هونه یه تینا گودات لیاد درست چلان نه ایه برتر سبو مادرگ ایگ باو مالت نه کامبرات گار تایزو یانه سوت یا بزرگ زی مبرات سینور یا تنین یوچنی مسابقه کمالو تو کنن دمانی یوم تنین یمت آلو نگر گن مبرات هر لحظه وان نت وان تنین ودنیا اندت متام میارگات یه سال نت مکات ودنیا اندت متای درگاتن بهولت تنیا درجه دمو کدمیان استانچو تارن اتلاعی یه سال نت آچن تارن بتلاعی دمو لسوات اسمامی اونو یه سال نت آچن تارن اینورال نزیه هولتو بتام اتراک تیارگات چال سعی مبراتن بن ناتفا مبرات اتفتن علنا اتاینم وینم ودبیت میاس گبات نگاری لامبلن راست اچنین کام کلاکل انتن مزنا گاتی لبدنم مالا. ایه میکنیم مونه لبدن. مبرات کدوم دال کدوم برگید و مبراتی سب آچوال. ای سب آچو ما تادلم. نگرگن وان ناو تلکو نگر نشون میسه او. یه سونت اچی مکاتن نگردم یال کوتیه ترند داینو. ملکام. تا ملکا چوچ یه تکات تلاچو متگینیت اینا و بیتو پروگرام اچنلو پروگرام اچنن دکات تلنو. یه منو وای یه بهتره سعودایچن یا باباش تا لاینو. کسیوگاری تگنانیو یه صوف ملک توچن بال در واچن تگستواری آسانتر تاچوالج نسون تکاتاتلو کسی آسان نملس یه مکلکیان یه مکودات ره زدی اچولای سفایاله مابراره یکار بال مالتنو آهن مابرا چونگویو ایناو ببیتو. سل راسونه سل بیت سبود اینا بقدرتا سلک به مدول که بال میاگر یه میوه یوبت مدرک ناو. بزیز گجت تلالافی نه تلالافیال هنو یه تناتی گروچ یه دست سالو. زودرک دامی که آنو 10 ساعت اسکه 10 اند ساعت به مدول سلت ایناویت ایکو یساتفو. یه پروگرام یه تنات گروچ سایک کساتون دیک کلاکلو چه گروچ کت کساتو بحالم بیهون اندای باباسو یه میکلاکلو بتن بکی گنزابه یاستب تو تل. یه داولو. سلت ایناو که به تو هنی اوکو. یه ایتالیا رادیو نه تلویزیون درجت. Thank you.
ተመልካቾች ከጽሁፍ መልእክታችን ተመልሰን ተገናኝተናል። የጽሁፍ መልእክቱ በሚቀርብበት ሰዓት ጥያቄያቸውን በስልክ ያደረሱን ተመልካች ወይም አድማጭ ነበርን ወይዘሮ ታገኝ ይባላሉ ከደብረ ዘይት ነው ያቀርቡልን። እስካሁን የተገለጹት መልእክቶች ከኔ ጋር ካሉት ይለያሉ ነው የሚሉት። ለምሳሌ እንደ ጉንፋን ጀስ ጀምረኝ እንደዚህ አይነት ነገር ተሰምቶኛል፣ ማስነጠስ፣ ማንቀጥቀጥ እንዲሁም የምግብ ፍላጎት ማጣት ነበርብኝ ብለዋል። ሌላው ደግሞ ልጄን ሲጀምረው ማጅራት መጨምደድ አለኝ ወይም አለው እንዲሁም አይኑና ሽንቱ ቢጫ ይሆናል። ለዚሁ ተብሎ የወሰደው መድኃኒት ደግሞ የኩላሊቱ ላይ ችግር ያመጣ ነው ምርመራ እንዳደረጉ ነግረውናል እና ሲመረመሩ ቢጫ ወባ እንደተገኘባቸውም ተናግረዋል። ቢጫ የሚባለው ቀደም በተጠቀሰው በተስማማንበት አይነት ማለት ነው። ይሄ የምልክት መለያየት እንዴት ሊከሰት ቻለ እና ሌላኛው ደግሞ የመድኃኒቱ የጎንዮሽ ውጤት ለምን እንዲህ ሊሆን ቻለ አይነት ነው ሁለት ጥያቄዎች ናቸው የመጡት። ስለዚህ እንግዲህ ይሄንን ጥያቄ እኔና ወደ ሌሎች ነጥቦች እናልፋለን። ኦኬ ጥሩ ነው። እንግዲህ ምልክቶቹን ቀደም ስገልጸው ምንድነው ያልኩት የትኩሳትና ሰውነት ማንቀጥቀጥ ወይንም የመገጣጠሚያ ህመም፣ የምግብ ፍላጎት መቀነስ የመሳሰሉት በየ ያስቀመጥኳቸው ምልክቶች በአብዛኛው ሰው ላይ ተደጋግሞ የሚታዩ የምልክት አይነቶች ናቸው። ካንዱ ሰው ከሌላው ሰው ካንዱ ሰው ወደ ሌላው ሊለያይ ይችላል። በተለይ ደግሞ ህፃናትን ብንወስድ እነዚህ የተጠቀሱት ነገሮች በሙሉ የማይኖርበት ሁኔታ አለ። እንደ ጉንፋን ሙሉ በሙሉ እንደ ጉንፋን በሳል ብቻ ምልክት የሚያሳይበት ሁኔታ አለ። እንደ ተቅማጥ አይነት ሆኖ ሙሉ በሙሉ ያንን ምልክት ብቻ አሳይቶ ህክምና ወይም ሲመረመር ወባ የሚሆንበት ጊዜ አለ። ስለዚህ ጠያቂያችን እንዳሉት አሁን ጉንፋን የመሰለ ምልክት ነው መጀመሪያ የታየኝ ያሉት እንደዛ አይነት ምልክቶችንም ሊያሳይ ይችላል። ከዛ ብርድ ብርድ ማለት ይሄ ቅድም የተጠቀስኩት ነው። በጻል ልጅም ማጅራት የመጨምደድ ምልክት ነው ያሉት። ምናልባት እሱ ላይ ጥንቃቄ ልናደርግ ይገባል። የማጅራት መጨምደድ ወይንም የማጅራት መገተር የሚለው ብዙ ጊዜ የወባ ምልክት ከመሆን ወደ ሌላ በሽታ ያደላል። ይሄም ማጅራት ገተር የሚባለውም በሽታ ምልክት ነው። የማጅራት መጨምደድ ወይንም ማጅራት መገተር ምልክት የሚያሳየው። ስለዚህ እዚህ ጋር ጥንቃቄ ማድረግ ያስፈልጋል። በተለይ ደግሞ ለወባም ቢሆን ህክምናው ወዲያውኑ መሰጠት ያለበት። በተለይ ደግሞ ማጅራት መጨምደድ ምልክት ያለበት ሰው ምናልባት የማጅራት ገትር ሊሆን ስለሚችል ወዲያውኑ በፍጥነት ነው ወደ ህክምና መከድ ያለበትና ይሄ ብዙ ጊዜ የሚታይ አይደለም። በወባ ላይ ምናልባት የወባ በሽታው የከፋ ደረጃ በሚደርስበት ጊዜ ወደ ጭንቅላት እየተሻገረ በሚሄድበት ጊዜ የጭንቅላት ወባ ምንለው ደረጃ ሲደርስ የማጅራት መጨምደድ ወይንም መገተር ሊኖር ይችላል። ነገር ግን ያ ደረጃ የሚደርሰው በጣም የከፋ ደረጃ ሲደርስ ነው። ስለዚህ ከዛ በፊት ሌሎች ምልክቶች አሉ ማለት ነው። ትኩሳት ሊኖር ይችላል። ቀደም እንዳልነው የህፃናት ላይ ከሆነ የሳል ምልክት ሊሆን ይችላል ወይንም የተቅማጥ ሁኔታ ወይም ቀደም እንዳልነው እንደማንኛውም ሰው ደግሞ ትኩሳትና የማንቀጥቀጥ እነዚህ አይነት ስሜቶች ሊኖሩ ይችላሉ። ስለዚህ እነዚህ ነገሮች ሲኖሩ ወዲያውኑ ወደ ህክምና መሄዱ ተገቢ ነው የሚሆነው ማለት ነው። መድኃኒትን በተመለከተ ቅድም ያልኩት ነው። መድኃኒቱ በተገቢው ሁኔታ የሚወሰድ ከሆነ ባለሙያ ባዘዘው መጠን የሚወሰድ ከሆነ ምንም አይነት የጎንዮሽ ምልክት አያመጣም፣ ውጤት አያመጣም። በተለይ ደግሞ ለቢጫ ወባ ጠያቂያችን እንዳለችው ቢጫ ወባ ለታመመ ሰው የሚሰጠው መድኃኒት የጎንዮሽ ውጤቱ በጣም ዝቅተኛ በጣም ትንሽ ነው። ነገር ግን ቀደም ብለው የጉበት በሽታ ያለባቸው ሰዎች ላይ ወይንም የኩላሊት በሽታ ያለባቸው ሰዎች ላይ ምናልባት ቀደም ብለው የሚኖሩ የነዚህ የጎንዮሽ ውጤቶች ትንሽ ሊጎሉ ይችላል። እነዛን ቀደም ብለው የነበሩትን ችግሮች ሊያባብስ ይችላል እንጂ ቀጥታ ራሳቸው የኩላሊት በሽታን ወይንም የጉበት በሽታን የሚያመጡበት ሁኔታ በጣም መጠኑ በጣም ዝቅተኛ ነው። መልካም። ከዚሁ ጋር ተገናኝቶ እንዲህ መድኃኒት እንደው
እንዳይታዘላቸው ወይም እንዳይወስዱ የሚመከሩ ይኖራሉ። በዚሁ ከወባ ጋር ተያይዞ ህክምና ቦታ ሲሄዱ ተመርምረው ወባ መሆኑ ከተረጋገጠ በኋላ ግን ባላቸው ሁኔታ ተነስተው እንዲህ ይሄን አድርጉ ይሄን አታርጉ የሚባሉ ሰዎች ይኖራሉ። እንግዲህ በአንዳንድ በሽታ ያለባቸው ሰዎች ላይ እነዚህ ለማጅራት ማን ነው ለወባ በሽታ የሚታዘዙ መድኃኒቶች ማይወሰዱበት ሁኔታ አለ። ለምሳሌ የቀደም ብሎ ይሄን መድኃኒት ተመሳሳይ መድኃኒት ወስደው የሰውነታቸው የማይቀበል ወይም ሃይፐር ሴንሲቲቪቲ የሚባል በእንግሊዝኛው አለ ያ አይነት ችግር ያለባቸው ሰዎች መድኃኒቱን ባይወስዱ ይመረጣል። ሌላው ለዚህ ለፕላዝሞዲየም ፋልሲፓረም የሚታዘዘው መድኃኒት ለሁሉም ሰው በእንትኑ በክብደቱና በእድሜ ደረጃ ተከፋፍሎ ነው የሚሰጠው። ነገር ግን እርጉዝ እናት ላይ ሲደርስ ይሄ መድኃኒት አይሰጥም። በተለይ ደግሞ የመጀመሪያዎቹ 6 ወራት ውስጥ ያሉ እርጉዝ እናቶች ይሄን መድኃኒት ባይወስዱ ይመረጣል። አማራጭ ከሌለ ግን አማራጭ ከሌለ ይሄ መድኃኒት ስቲል እንዲወስዱ ይደረጋል። ምክንያቱም ምንድነው መድኃኒቱ ምናልባት በህፃናት ላይ በሽሉ ላይ ሊያደርስ የሚችለውን አደጋ እየተጠናን ያለው ጥናቱ አሁን ኦልሞስት ያለቀን ያለው ያ ነገር ሙሉ በሙሉ ስላልተረጋገጠ ነው። በሰው ላይ መድኃኒቱ በሌሎች የላብራቶሪ እንስሳት ላይ ተመክሮ ምንም አይነት ችግር እንደሌለው ይታወቃል። ነገር ግን በሰው ላይ በቀጥታ መሞከር ስለማይቻል አለመውሰዱ ይመረጣል። አማራጭ ከሌለ ግን ይሄን መድኃኒት መውሰዱ ምንም ጉዳት ያደርሳል ተብሎ ስለማይገመት እንዲወሰድ ይደረጋል። ሌላው ከህፃናት ጋር የሚኖረው ነገር ከአንድ ጥያቄ በኋላ እንመለስበታለን። ሄሎ ሄሎ አይ ተናስተለን ተናስተል ስሙን ያስተዋውቁን። መምህር ብዛቸው ብሻው ባላለሁ። ከየት ነው የሚደውሉልን? ጥያቄ እሺ፣ የወባ ወረርሽኝ በሚነሳበት ጊዜ አብሮ አቤት አቤት ይቀጥሉ ወረርሽኝ ነው በሚነሳበት ጊዜ አብሮ የታይፎይድ እና የታይፈስ በሽታ ይከሰታል። ይህ በሽታ ይከሰታል የታይፎይድና የታይፈስ በሽታ አብሮ ይከሰታል። ይህ ግን የሆነው ለምንድን ነው? የተያያዥነት አላቸው ወይ በሽታዎቹ የሚል ጥያቄ ነው። መልካም፣ ተጨማሪ ጥያቄ ከሌለዎት ላሰናብቶት እናመሰግናለን ስለደወሉልን። ጥያቄውን ተቀብለናል። ከሳቸው ጥያቄ በፊት ቀደም ሲል ያነሳነው ነገር እንየውና ከዛ ወደ ሳቸው ጥያቄ እንለፍ። መድኃኒቱ ለህፃናት እንዴት ነው? መድኃኒቱ የማይታዘዝላቸው ነው ስንል የነበረው አንደኛ ቅድም እንዳልነው ለመድኃኒቱ ሪአክሽን የሚፈጥሩ ሰዎች ብለናል። በሁለተኛ ደረጃ በተለይ ለፕላዝሞዲየም ፋልሲፓረም የሚታዘዘው መድኃኒት ለእርጉዝ እናቶች በተለይ እስከ 6 ወር ላሉ ባይሰጣቸው ይመረጣል። እንደዚሁ ለህፃናት ደግሞ ከ3 ወር በታች ያሉ ህፃናት እንደዚሁ ባይሰጣቸው ይመረጣል። ሌላው ለፕላዝሞዲየም ቫይቫክስ የሚታዘዘው መድኃኒት ነው። እሱ ለአብዛኛው ሰው የሚሰጥ ነው፣ የሚከለከልበት ሁኔታ የለም። እንደዚህ ቅድም እንዳልኩት የሃይፐር ሴንሲቲቪቲ ወይንም የሰውነታቸው የመቆጣት አይነት ችግር ያለባቸው ከዚህ በፊት ተመሳሳይ መድኃኒት ወስደው ሰውነታቸው የተቆጣ አይነት ካልሆነ በስተቀር ለአብዛኛው ሰው የሚታዘዝ ነው የሚሆነው። መልካም፣ ስለዚህ አሁን ወደ ጥያቄያችን ጥያቄ እንምጣ። አዎ፣ እንግዲህ የታይፈስ እና ታይፎይድ ከወባ በሽታ ጋር ይያያዛል ወይ ያን ያሉት፣ ብዙ ጊዜ የወባ በሽታ በሚነሳበት ጊዜ እነዚህም ታይፈስ እና ታይፎይድ አብሮ ተነስተዋል ተብሎ በጤና ባለሙያ ምናልባት ሪፖርት ተደርጎ ሊሆን ይችላል፣ ለህብረተሰቡ ራሱ በዛ መልክ ተገንዝቦት ሊሆን ይችላል። ነገር ግን በሽታዎቹ አንዱ ከአንዱ የሚያያዝ አይደለም። ሁለቱም የተነጣጠሉ ሶስቱም የተነጣጠሉ በሽታዎች ናቸው። ምናልባት ተመሳሳይ የሚያረጋቸው ነገር ቢኖር በተለይ ታይፎይድ ከክረምት ወቅት ጋር ተያይዞ ሊከሰት ይችላል። በተለይ ታይፈስም እንደዚሁ። ታይፈስ እና እንደውም ሌላ ሪላፕሲንግ ፊቨር የሚባል አለ፣ እንደዚሁ በተባይ አማካኝነት የሚከሰቱ በሽታዎች ናቸው። እነዚህም አብሮ ከመኖር ከመጠጋጋት የሚከሰቱ በሽታዎች ናቸው። ከንጽህና መጓደል ጋር ተያይዞ የሚከሰቱ በሽታዎች ናቸው። እነዚህ በሽታዎች ከወባ ጋር ቀጥታ ግንኙነት የላቸውም፣ ግን በተዘዋዋሪው እነዚህ ሶስቱም በሽታዎች አንድ አይነት ምልክት ነው የሚያሳዩት። ምልክታቸው ከሞላ ጎደል አንድ አይነት ነው።
ምንለያቸው ብዙ ጊዜ በላብራቶሪ ምርመራ ነው የሚሆነው መልካም ስለዚህ አሁን ወደ መከላከያና መቆጣጠሪያ ዘዴዎቹ እንምጣ እንግዲህ ብዙ ነጥቦችን አንስተናል አሁን ወደ መከላከያና መቆጣጠሪያ ዘዴዎቹ እንምጣ የወባ በሽታን ለመከላከልና ለመቆጣጠር እንደ ዋንኛ የሚባሉት ዘዴዎች ምን ምንድናቸው ከሚለው እንጀምርና ወደ ዘዘሮቹ እናልፋለን በአገራችን በዋናነት ስራ ላይ ያዋን ያለነውን የመከላከልና የመቆጣጠር ስልቶችን በጥቅስ ነው የሚሻለው ጥሩ በአገራችን በዋናነት እየተጠቀምን ያለነው የአልጋ ጎበር ማስተራጨትና ህብረተሰቡ ሙሉ በሙሉ እንዲጠቀም የማስተማር ስራ ነው ሁለተኛው ደግሞ በተለይ ወባማ አካባቢ ባሉ ቤቶች የጸረ ትንኝ ኬሚካል መርጨት ነው በሶስተኛ ደረጃ ህብረተሰቡ ራሱ ውሃ ያቆሩና በተለይ ደግሞ አገልግሎት የማይሰጡ በቤት አካባቢ ያሉ ትናንሽ እቃዎች መሬት ላይ የሚያሉ የውሃ የሚያቆሩ ጉድጓዶች ካሉ ነዛን የመሙላት የመጥረግ የማስወገድ ስራ የሚሰራበት ኢንቫይሮንመንታል ማኔጅመንት የሚባለው የአካባቢ ቁጥጥር የሚባለው ስልት ነው እነዚህ ሶስቱ ቁልፍ የሆኑና ዋና ዋና የመከላከል ስራዎች ናቸው የታመመውን ሰው ደግሞ ቅድም ስናነሳ የነበረው የታመመውን ሰው ማከም አንዱ የመከላከል ስልት ነው ራሱ በተዛዋዋሪ ምን ማለት ነው ይሄ የታመመውን ሰው ህክምናውን ከወሰደ ትንኛው እንኳን ብትነክሰው ከሱ ወደ ጤነኛው ሰው የሚሄድ ተዋስ ለማይኖር እሱም እንደ አንድ የመከላከል እና የመቆጣጠር ስልት ተደርጎ ነው የሚወሰደውና በነዚህ አራቱ ዋናዎቹ በአገራችን እንጠቀማቸው በአብዛኛው አገር ወባ ባለበት አገር ጥቅም ላይ ያሉ ዋና ዋና የወባ መቆጣጠሪያ ስልቶች ናቸው እነዚህ ስለዚህ አሁን ዝርዝር እንመልከት ለምሳሌ የመጀመሪያው በኬሚካል የተነከረ አጎበር መጠቀም ተብሏል መቼና እንዴት ባለው ሁኔታ ነው ያን መጠቀም ያስፈልገው ለነማንስ ቅድሚያ ይሰጣል እንግዲህ ያው አጎበር በአገራችን መግባት ከጀመረና ህብረተሰቡ ጥቅም ላይ ማዋል ከጀመረ በርካታ አመታት ሆኖታል ከአምስት አመት በላይ ሆኖታል በአሁኑ ሰዓት ጥቅም ላይ ያለው የወባ አጎበር በኬሚካል እዛ ፋብሪካ ውስጥ የተነከረ ነው መልሶ መንከር አያስፈልገውም የአጎበሩ እድሜው እስካለ ድረስ በእድሜ እስካል ተበጣጠሰ ድረስ የወባ ትንኝን የመግደል የማባረር የመከላከል አቅም አለው ስለዚህ ይሄ አጎበር ደግሞ በዋናነት ሊሰቀል የሚፈለገው በመኝታ ጊዜ መኝታ ላይ ነው አልጋ ሊሆን ይችላል መሬት ላይ የተነጠፈ ፍራሽ ሊሆን ይችላል ማንኛውም ምንተኛበት አካባቢ ላይ አጎበሩን ሰቅሎ ሁሉንም ሌሊቶች እዛ ስር መተኛት ይፈልጋል በቂ አጎበር ካለ ሁሉም የቤተሰብ አባል አጎበሩ ስር እንዲተኛ ይመከራል በቂ በማይኖርበት ጊዜ ግን ለእናቶችና ለነፍሰ ጡር እናቶችና ለህፃናት ቅድሚያ ቢሰጥ ይመረጣል ምክንያቱም እነዚህ ሁለቱ በወባ ቢያዙ ወደ አደገኛ ወባ ባጭር ጊዜ ሊገቡ ስለሚችሉ ህይወታቸውንም ሊያሳጣ ስለሚችል ባጭር ጊዜ እነዚህ ቅድሚያ ቢሰጣቸው ተመራጭ ነው ስለዚህ አጎበር አንድም ቀን ወይም አንድም ሌሊት ሳንጠቀምበት ምናሳልፈው ነገር መሆን የለበትም በቀጣይ በሆነ መልኩ ስንጠቀመው ነው ከወባ በሽታ የሚከላከለን ማለት ነው መልካም እዚሁ ላይ ያጎበራ አጠቃቀም ላይ ከህፃናትና እናቶች በተጨማሪ ኤችአይቪ ፖዚቲቭ የሆኑ ምን ሊጠቀሙ ይባላል ምክንያት ይኖረዋል ቅድም ያልኩት ነው ሁሉም የቤተሰብ አባላት ሊጠቀሙ ይገባል ዋናው እጥረት በሚመጣበት ጊዜ ነው እነዚህን እንደ ቅድሚያ የሚሰጣቸው የኤችአይቪ የታመመ ብቻ ሳይሆን ማንኛውም ሌላ ተጓዳኝ ህመም ያለበት ሰው በተጨማሪ ቅድሚያ ቢሰጣው ጥሩ ነው ለምንድን ነው ተጓዳኝ ህመም ያለበት ሰው የወባ በሽታ ሲይዘው በቀላሉ ወደ ከፋ ደረጃ ሊሄድ ስለሚችል ነው የመቋቋም አቅም የለውም በቀድሞ በነበረው በሽታ ሰውነቱ ከደከመ ወይም የመከላከል አቅሙ በሚደክምበት ጊዜ ይሄኛው ሲጨመርበት በቀላሉ ለሞት ሊዳርገው ይችላል ወይንም ከፍተኛ የአካል ላይ ጉዳት ሊያደርስ ስለሚችል እነዚህ ቅድሚያ ቢሰጣቸው ተመራጭነት አለ መልካም አሁን ወደ ርጭቱ እንምጣ ኬሚካል ርጭት መቼና እንዴት ባለው ሁኔታ ነው የሚከናወነው
እንግዲህ የኬሚካል ርጭቱም እንደዚሁ እንደ ወባ አጎበር ባገራችን ረጅም ታሪክ ያለው ነው ከ50 አመት እና ከዛ በላይ ታሪክ ያለው ነው ቀደም ባለው ጊዜ የዲዲቲ ነበር ሲረጭ የነበረው አሁን ደግሞ ላለፉት 3 4 አመታት ይሄ ዲዲቲ የነበረውን ቀይረን ዴልታ ሜትሪን የሚባል ሌላ የኬሚካል ነው እየተጠቀምን ያለ ነው ይሄ ኬሚካል የወባ በሽታ ከመተላለፊያ ወቅቱ ቀደም ብሎ ነው መረጨት ያለበት ለምሳሌ እንበልና በአብዛኛው አካባቢ የወባ በሽታ የሚተላለፈው ከመስከረም ጀምሮ ነው ዝናቡ እንዳቆመ ስለዚህ ርጭቱ መካሄድ ያለበት አስቀድሞ ትንኞቹ ከመራባታቸው በፊት አስቀድሞ የቤት የውስጥ ግድግዳ በኬሚካሉ መረጨት አለበት ይሄ ኬሚካል አንድ ግድግዳ ላይ ከተረጨ ካልተነካካ ወይንም ካልተለቀለቀ ወይንም በሆነ ነገር ቤቱ ካልተለጠፈ ወይንም ካልከበር ካልተደረገ እስከ 4 እና 5 ወራት ድረስ እዛው ግድግዳ ላይ ይቆያል ትንኞች እዛ ግድግዳ ላይ ሲያርፉ ያን የመግደል አቅም አለ መግደል ብቻ አይደለም ከቤት ወደ ውጪም ሊያባራቸው ይችላል በሽታው እንደዛ አይነት ባህሪ ስላለው ወባን ይከላከልናል ማለት ግን ብቻውን አይደለም እዚህ ጋር አንድ ማስተንከከም ፈልገው ቤቴ ስለተረጨ አጎበር መጠቀም አልፈልግም ወይንም ቤቴ ስለተረጨ ወባ አይደለም የታመምኩት ብሎ ህክምና ከመፈለግ ወደ ኋላ ማለት የለብንም ብቻውን ሙሉ በሙሉ 100% ከወባ ይከላከልናል ብለን እናስቀምጠው ስትራቴጂ አንድም የለም መልካም አሁንም አንድ ጥያቄ እንቀበልና ወደ ቀሪ ነጥቦች እንመለሳለን ሄሎ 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 ጠያቂያችን ከመስመር ሳይወጡ አይቀሩም መዳመጥ አልቻለም ስለዚህ ወደ አካባቢው ቁጥጥር እንመለስ ከዚህ ከኬሚካል ርጭት ተጨማሪ ሌላኛው የአካባቢው ቁጥጥር ነው ተውራል እሱስ እንዴት ነው የሚከናወነው ቀደም ሲል የተነሱት ጥቂት ነጥቦች አሉ በስፋት እናያቸው ብዬ ነው እንግዲህ የአካባቢው ቁጥጥር የሚባለው በዋናነት በህብረተሰቡ የሚሰራ በቀላሉ ልንሰራው ብዙ ወጪ የማያስፈልገው ባለው ጉልበት በራሳችን በቤታችን አካባቢ ራሳችንን ከወባ ለመከላከል ምን ሰራው ቀላል የወባ መከላከያ ዘዴ ከያንዳንዱ ቤት ነው የሚጀምረው ከያንዳንዱ ቤት የራሱን ሰፈር ውሃ ሊይዙ የሚችሉ የተሰበረ ቃል ሊሆን ይችላል ቅጠላ ቅጠሎች ሊሆኑ ይችላሉ እንዲሁ ቅጠለ ሰፋፊ ሆኖ ውሃ ሊያቆሩ የሚችሉ ቅጠላ ቅጠሎች ሊሆኑ ይችላሉ ዝም ብሎ ጉድጓድ ነገር ሊሆን ይችላል ጥቅም ላይ የማይውል ያቆረ ውሃ ሊሆን ይችላል እነዚህን እና ሌሎች ውሃ ሊይዙ የሚችሉ አካላትን ለይቶ ከአካባቢ ማስወገድ ቀላል ምናልባት ያው ውሃ እዛ አካባቢ መኖር ካለበት ጥቅም የሚሰጥ ከሆነ ውጪ የሚቀመጥ ከሆነ ቀላሉ ዘዴ ደግሞ መክደን በተለይ ለእርሻ አገልግሎት የሚውሉ በአካባቢ በቤት አካባቢ የተቆፈረ ውሃ አካል ከሆነ እሱም ትልቅ ውሃ ውስጥ አይራባም ብለናል ቀደም እዛ አካባቢ ግን ከብቶችና ሌሎች ነገሮች እዛ ውስጥ የሚገቡና ትናንሽ ውሃዎችን በዙሪያው የሚፈጥሩ ከሆነ ለወባ ምቹ ነው የሚሆነው ስለዚህ እነዚህን የመከላ እንትን ከብቶች እንዳይገቡ የማጠር አካባቢውን በደንብ አድርጎ የመጠበቅ ስራ መስራትን ይፈልጋል እነዚህን ከሰራን ሁላችንም አካባቢያችን በቤታችን ዙሪያ ይሄን ከሰራን አጠቃላይ በአካባቢው ያለው ሰው በሙሉ ከወባ በሽታ ራሱን የሚከላከልበት ዘዴ ሊፈጠር ይችላል ይሄ በጣም ቀላሉ ሁላችንም በራሳችን ተነሳሽነት የምንሰራው የወባ መከላከል ስልት ነው ነው ይሄ ማፋሰሱ ማዳፈኑ ብዙ ስራዎች በህብረት የሚሰሩ ስራዎች ናቸው በተለይ እዚህ ላይ የጤና ኤክስቴንሽን ባለሙያዎችና እንዲሁም የጤና መልክተኞች የሚባሉት ብዙ ድርሻ እንዳላቸው ይታወቃል እንደምናልባት እዚህ ጋር የነሱ ድርሻ ትንሽ ቢጠቀስ ጥሩ ነው ያስባለኝ አው እንግዲህ ህብረተሰቡ የራሱን ጤና በራሱ እንዲያመርት ወደ ማድረጉ ነው አሁን እየተሰራ ያለው ይሄ ደግሞ የሚደረገው በጤና ኤክስቴንሽን ፕሮግራሙ በመታገዝ ነው 16 ፓኬጆች አሉ ከ16ቱ ፓኬጅ ውስጥ ወባ መከላከል አንዱ ዋናው ፓኬጅ ነው ሞዴል አባወራዎች በእነዚህ ፓኬጆች በ16ቱም ፓኬጆች ሲመረቁ ስለ ወባ በደንብ አድርገው አውቀው ራሳቸውንም ቤተሰባቸውን ጎረቤቶቻቸውን እንዴት መከላከል እንደሚችሉ አውቀው ነው የሚወጡት ስለዚህ የማን ሚና ነው ይሄ የጤና ኤክስቴንሽን ሰራተኞቹ ሚና ነው
ከነሱ ጋር በተጨማሪ ደግሞ በቀበሌም ያሉ ከዛ በላይም ያሉ አማራሮች እየተጫወቱ ያሉት ሚና ነው። ስለዚህ ትልቅ ሚና ነው የሚኖራቸው ማለት ነው። ሞዴል አባራዎች እና ማውራዎች ከጤና ኤክስቴንሽን ሰራተኞች ጋር በመተባበር ራሳቸውን ከራሳቸው ቤት ጀምረው ከዛ ጎረቤቶቻቸው እንደዚሁ ይያሉ ይያስተማሩ ይያሳውቁ አካባቢያቸውን ይያጸዱ የወባ ለወባ ብቻ ሳይሆን ለሌሎችም ተላላፊ በሽታዎች ራሳቸውን እንዴት አድርገው መከላከል እንደሚችሉ ይያስተማሩ ይያሳውቁ ስለሚሄዱ ወባ መከላከል ላይ ከፍተኛ ሚና ነው የሚኖራቸው። መልካም አሁን የመጨረሻ ጥያቄያችንን ቀበል። ሄሎ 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 ተናስተልን ተናስተልን እስኪ ስሙን ያስተዋውቁ። ይስሐቅ ካርባ ምንጭ። እሺ ጥያቄው መቀጠል ይችላል። እሺ እኔ የወባ በሽታ ምልክቶች እዚህ ጋር አሁን ላየዋቸው እኛ ጋር ያው ኮማን ናቸው ይታያሉ። እና ህመምተኛ አሁን ሐኪም ቤት ይሄድና እነዚህ ምልክቶችን ያየቶች ይሄድና ይጠጣል። እና ደንክተው በኋላ አንዳንድ ጊዜ ቴስት ሲደረግ ኔጌቲቭ ይሆናል። እና ሐኪሞቹ አሁን ተደብቃ ይሆናልና ይሉና ዝም ብለው ቲዩንን ወይንም ኳርተር መድኃኒት ይሰጣሉ። እና ለምንድን ነው የምትደበቀው? ለምንድን ማሽኖቹ ተደብቃ ይሆናል ብለው ዝም ብለው መድኃኒት የሚሰጡት? እና ይሄን ጥያቄ ነው ለዶክተር። እሺ እናመሰግናለን ተጨማሪ ጥያቄ። እሺ እሺ አመሰግናለሁ። እሺ መልሱ ሊከታተሉን ይችላሉ። ካርባ ምንጭ ነው እንግዲህ የተደወለው። አዎ እንግዲህ ያው አርባ ምንጭ አካባቢ የታወቀው ወባማ አካባቢ ነው። በአሁኑ ጊዜ እንግዲህ ያው የወባ ሁኔታ እየቀነሰ በመምጣቱ ምናልባት ቀንሶ ሊሆን ይችላል። ነገር ግን ያነሱት ጉዳይ በጣም ጥሩ ጉዳይ ነው። ብዙ ጊዜ ኔጌቲቭ ይሆናል ይባላል ወባ ይደበቃል የሚባልበት ሁኔታ አለ በጤና ባለሙያዎች። ትክክል ነው። አንዳንዴ እንደዛ ይባላል። ከምን የመነጨ ነው ብለን ስናይ ብዙ ጊዜ የወባ ተዋሲያን በደም ውስጥ በብዛት ተሰራይቶ የሚገኘው ትኩሳት ባለ ሰዓት ነው። ከሳይንሱ እንደምንረዳው ለምርመራ የምንወስደው ደም እንግዲህ ከጣታችን ጫፍ ላይ ነው የምንወስደው እና እነዚህ የወባ ተዋሲያን ደም ውስጥ ተሰራይቶ በማይኖሩበት ጊዜ ከጣታችን ጫፍ ላይ የምንወስደው ደም በቂ የሆነ የወባ ተዋሲያን ላይኖረው ይችላል። በተለይ ደግሞ በላብራቶሪ የምንመረምር ከሆነ በማይክሮስኮፕ የምንመረምር ከሆነ በቂ ተዋሲያን ከሌሉ በቀላሉ በማይክሮስኮፕ ላይ ይታዩ ይችላል። ስለዚህ ትኩሳቱ በሚጠፋበት ጊዜ እነዚህ ነገሮች ይሰበሰባሉ። ትኩሳት ሲኖር ወደ ውጪ በደም አድርጎ በደማችን ውስጥ ይኖራል። ስለዚህ ትኩሳት በሌለበት ሰዓት ላይ የሚሄዱ ከሆነና ያኔ ከተወሰደ ደሙ ኔጌቲቭ ሊሆን ይችላል። ነገር ግን በጤና ኤክስቴንሽን ደረጃ አሁን በፈጣን መመርመሪያ መሳሪያ ነው የምንመረምረው ብለናል። እሱ መሳሪያ ምንም ችግር የለበት። ትኩሳት ይኖር ትኩሳት አይኖር ችግር የለበት። ስለዚህ በዛ ኔጌቲቭ ከተባለ እውነተኛ ኔጌቲቭ ነው የሚሆነው ማለት ነው። በማይክሮስኮፕ ግን አንዳንድ ጊዜ ቅድም ባልኩት ምክንያት ኔጌቲቭ ሊሆን ይችላል። ስለዚህ ምንድነው ብዙ ጊዜ የሚመከረው ህመምተኛው ትኩሳት ባለበት ሰዓት ላይ ተመልሶ እንዲመጣና እንደገና እንዲሰራ ይታዘዛል። ብዙ ጊዜ ድጋሜ እንዲሰራና ቁርጡ እንዲታወቅ ይደረጋል። ስለዚህ እርግጠኛ ነኝ ደም ባነ ትኩሳት ባለበት ሰዓት ላይ ምናልባት የከፋ የወባ አይነት ደረጃ ከደረሰ አሁንም ሊደበቅ ይችላል። የከፋ የወባ ደረጃ ከደረሰ ምንድነው እሱ ደግሞ ሳይንሱ የብዙዎቹ በደማችን ውስጥ ያሉ የወባ ተዋሲያን ወደ ውስጥ የሰውነታችን አካላት ውስጥ ይሰገሰጋሉ። ስለዚህ በውጪው የሰውነታችን ክፍል ላይ በብዛት ስለማይገኙ ኔጌቲቭ የሚሆኑበት ጊዜ አለ። ስለዚህ ወባማ በሆኑና ምናልባትም በምልክቱ ወባን ከተረጠሩ ባለሙያው ከተረጠረ እነዚህ መድኃኒቶች ሊሰጥ ይችላል። ከተረጠረ ምክንያቱም ህመምተኛውን ለሁለት ቀን ለሶስት ቀን ቆይና እንየው ካለ ምናልባት ባጭር ጊዜ
ወደ ከፋ ደረጃ ሊያድግ ስለሚችልና ለሞትም ሊዳርግ ስለሚችል ህመምተኛው በጣም ወባ ነው ብሎ የሚጠረጥር ከሆነ በወባ መድኃኒት ኔጌቲቭ እንኳን ቢሆን በወባ መድኃኒት መጠርጠሩ የባለሙያው ውሳኔ ነው የሚሆነው ማለት ነው። የጠቀሜታውም የጎላ ነው የሚሆነው። ስለዚህ አሁን ወደ ማጠቃለሉን እንምጣ። የቀሩን ደቂቃዎች ጥቂት ስለሆኑ መከላከያና መቆጣጠሪያዎቹን እንግዲህ አንስተናል። ማን ምን አይነት ሚና እንደሚኖረው የተወሰነ ተጠቃቅሷል። እንደው አሁን በዋናነት ለህብረተሰቡ ከዛ አልፎ ደግሞ ለጤና ባለሙያዎች የሚተላለፉ መልእክቶች ካሉ እዚህ ላይ እናንሳና ዝግጅታችንን እናጠናቅቃለን። ጥሩ ነው እንግዲህ የወባ በሽታ እንግዲህ በአገራችን ትልቅ የጤና ችግር ነው ብለን ለብዙ ዘመናት ስናወራው የነበረ ነው። ባለፉት 2 3 4 አመታት ይሄ ሁኔታ የተለወጠበት ሁኔታ አለ። ከፍተኛ የሆነ የመከላከልና የመቆጣጠር ስራዎች እየተሰሩ በመሆኑ በተለይ ደግሞ በወረርሽኝ መልክ የሚከሰተው የወባ ሁኔታ በጣም እየቀነሰ እንደውም ዜሮ የሆነበት ሁኔታ ይኖራል። እንደዚሁ በየወቅቱን ጠብቆ የሚከሰተው የወባ ሁኔታ በጣም ቀንሷል ካለው ከነበረው ሁኔታ። ስለዚህ ይሄ ጥሩ ሆኖ ሳለ ነገር ግን የመከላከያና የመቆጣጠሪያ ስልቶችን በቀጣይነት መስራት የግድ ይላል። መዘናጋት የለብንም ማለት ነው። በዛ ቀንሷል ብለን ምናልባት ተዘናክተን እነዚህ የመከላከያና የመቆጣጠሪያ ዘዴዎችን በትክክል ማንጠቀም ከሆነ ማንተገብር ከሆነ ሊመለስ ይችላል። ወደ ኋላ ተመልሶ ወደ ነበረበት ሁኔታ ሊመጣ ይችላል። ስለዚህ ለህብረተሰቡ ማስተላልፈው መልእክት ቢኖር አጎበር በበቂ ሁኔታ ተሰራይቷል። ያንዳንዱ ወባማ አካባቢ ያለ አባወራ ማወራ አለው። ከነሱ የሚጠበቀው ግን ያንን በአግባቡ ሁሉም ቀን ሁሉም በሁሉም ሌሊት መጠቀም መቻል አለባቸው። ርጭት በሚካሄድበት ጊዜ እንደዚሁ ከርጭት ከሚያካሂዱ ሰዎች ጋር ተባብረው ቤታቸውን ማስረጨት አለባቸው። እንደዚሁ ደግሞ ቅድም እንዳነው የጤና ኤክስቴንሽን ሰራተኛው ጋር በመተባበር አካባቢያቸውን ለወባ መራቢያነት ምቹ ከሚሆኑ የውሃ የሚያቆሩ ቁሳቁሶች የማስወገድ የማጽዳት ስራን በተጠናከረ መልኩ መስራት አለባቸው። ሌላው የህመም የቅድም የተቃቀስናቸው ምልክቶች በሚያዩበት ጊዜ በአፋጣኝ ውሎ ሳያድሩ ወደ ሕክምና ተቋም ሄደው ተገቢው ምርመራ ማድረግና በሽታውን ከተገኘባቸው የተሰጠውን መድኃኒት በአግባቡ ባለሙያው ባዘዘው መሰረት በትክክል መውሰድ ይጠበቅባቸዋል። ይሄን እንዲያደርጉ ነው በተለይ ለህብረተሰቡ የምጠቁመው። ለጤና ባለሙያ